بسم الله وولد ومنفس قدوس أهدو أملاك أمين أمين دمنا الدراتشو دمنا سنبتاتشو مهرتو بزوي ميهون بشرنتو يسوى السبن اكزي أبيهير سمو يتمسقنا يهون أمين اكزي أبيهير شرنت يتمهرتاتشن رئيس جيتاكونو የሚል ነው የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚህ በኋላ ኢየሱስ በጥብሪያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ፣ ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤልም የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ አሳ ላጠምድ ሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ፣ በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳችም ይበላላችሁን አላቸው። የለንም ብለው መለሱለት። እሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙም አላችሁ አላቸው። ስለዚህ ጣሉት። በዚህን ጊዜ ከአሳው ብዛት የተነሳ ሊጎትቱ ታቃታቸው። ኢየሱስ ይወደውም የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርቱ ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላውን መረብ እየሳቡ ወደ ጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ አሶች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ሙሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። እንዲሁም አሳውን ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። ሁሉንም ትይዝ ሁሉንም ትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። አሜን። ፊትህ ብርሃን የሆነ በብርሃንህ የምታጠግብ በብርሃንህ ተስፋ የምትሰጥ በብርሃንህ ጨለማን የምትገፍ በብርሃንህ ውሉደ ብርሃን የምታሰኝ እግዚአብሔር በእውነት እናመሰግንሃለን። አሜን። ራርተህና ይቅር ብለህ ስለሰጠህን ስለዚህ ጊዜ በፊትህ እንቆም ዘንድ ስላገኘነው የልጅነት ነፃነት ቃልህንም እንመገብ ዘንድ ስለታደልነው በጎ እድል ሁሉ ምስጋና እናቀርብልሃለን። አሜን። የተወደድከ አምላክ እግዚአብሔር ሆይ በዚህ ዘመን ደግሞ ጥላ ከለላ አምባ መጠጊያ ስለሆንከን ከሚሰማው ከሚታየው ነገር ሁሉ በቸርነትህ ስለጋረድከን የማይገባንን ህይወት ልውና ስላቀዳጀህን ይቺ ቀለኛ ሹመታችን ናትና በእድሜ ሹመት ስለባረከን ተመስገን። አሜን። ጌታ እግዚአብሔር ሆይ እንደ ቸርነትህ አሁንም ደግሞ ቃልህን ከሰማይ እንድትልክልን በሞገሳዊው ድምጽህ በመካከላችን እንድትመላለስ ህይወት ዘመናችንን ጓዳ ቤታችንን ሁሉ እንድትቀድስ አቤቱ እንጠይቃለን። አሜን። እኛ ሁላችን በፊትህ ከነጥያቄያችን ከነማማንታታችን ከነፍርሃታችን ከነዝለታችን አለንና
በመጣንበት ማንነት ሳይሆን በአዲስ ማንነት መልሰን አሜን። ኃይልህን ከአርያም ላክልን አሜን። ያንተ የሆነ መልካም ነገር ሁሉ አይለፈን አሜን። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን አሳድርብን አሜን። ጌታ ሆይ በመከራው ስለሚገኙ ወገኖቻችን ህዝባችን ሁሉ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን የሀገራችንን ህዝብ ደግሞ ከረሃብ ከጦርነት መሪር ከሆነ ከሰው አገዛዝ ከፍርሃት ከጭንቀት ከመሰደድ ከመሸበር ሁሉ አቤቱ አድንልን አሜን። ለዓለም ሁሉ የምህረት ፊትህን እንድትመልስ በምድር ላይ የተዘራውን በሽታ እንድትሰበስብ የታወጀ ጦርነት ሁሉ ደግሞ በስምህ በሰላም ድምጽህ እንዲከሽፍ አቤቱ እንጠይቃለን አሜን። ጌታ ሆይ ስለሰማህን ከኛ ጋር ስላለህ ክብር ምስጋና ለአንተ ይሁን አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል አሜን። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን አሜን። የእግዚአብሔር ያምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ጌታ እኮ ነው የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በተደጋጋሚ ራሱን ለደቀ መዛሙርቱ ገልጦላቸዋል። ለደቀ መዛሙርቱ ራሱን ከገለጸባቸው ጊዜያትና ስፍራ አንዱ በዮሐንስ ወንጌል በምዕራፍ 21 ከቁጥር 1 ጀምሮ ባለው ክፍለ ንባብ ውስጥ የምናገኘው ነው። ጌታችን ኢየሱስ ክርስቶስ ሰው መሆኑ በራሱ መገለጥ ነው። የማይታየው አምላክ በሚታይ አርአያ ተገልጧል። ማይዳሰሰው አምላክ ባጭር ቁመት በጠባብ ደረት የፍጡር እጅ ሊነካው በሚችለው ሁኔታ ተገልጧል። ቤተልሔም አስተርእዮ የሆነው መገለጥ ነው። ዮርዳኖስም መገለጥ ነው። አሁን ደግሞ በመደጋገም ራሱን ለደቀ መዛሙርቱ ይገልጥላቸዋል። ራሱን ለደቀ መዛሙርቱ የሚገልጥበት ዓላማ ምንድነው? ትንሳኤውን እንዲያምኑ ነው። ሞቱን ካንጀት አምነዋል፣ ትንሳኤውን ግን ከልባቸው ማመን አልቻሉም። በርግጥ የሞተው ክርስቶስ በርግጥ ተነስቷል፣ በርግጥ አልሞተም የሚሉ መናፍቃን አሉ። በርግጥ አልተነሳም የሚሉ ተጠራጣሪዎችም አሉ። እርሱ በለበሰው ሥጋ ሙቷል። እርሱ በኃይል በስልጣን ተነስቷል። ክርስትና የምንለው ነገር በክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። በሞቱ ታላቅ ፍቅር ተገለጠ። በትንሣኤው ታላቁ ኃይሉ ተብራራ። በሞቱ ታላቁ ፍቅር፣ በትንሣኤው ደግሞ ታላቅ ኃይሉ ተገለጠ። ጌታችን ኢየሱስ ክርስቶስ ተነስቷል። ብዙ ነገሮች ሞተውባችሁ፣ ተስፋችሁ ጨልሞባችሁ፣ የትላንት ጉልበታችሁ ከርቷችሁ ሊሆን ይችላል። ክርስቶስ ግን ተነስቷል። እርሱ የተነሳው ለእኛ ትንሣኤ ልቡና፣ ለእኛ ትንሣኤ ሥጋ ለማወጅ ነው። የሞተው ሁሉ በእርሱ ይነሳል። የሞተው ማንነታችን፣ የሞተው ልባችን፣ የሞተው ተስፋችን፣ የሞተው ራእያችን፣ የሞተው አገልግሎታችን በእርሱ ይነሳል። እርሱ ብቻውን አልተነሳም፣ እኛን ይዞ ተነስቷል። በኩረ ትንሣኤ ሆኖ ተነስቷል። በኩራችን እርሱ ነው። እኛም ተከታይ ተነሺዎች ሆነን በእርሱ ኃይልና ሥልጣን እንነሳለን። በየዕለቱ ትንሣኤ በሚያስፈልገው ህልውና ውስጥ ነው ያለነው። ከሞት የማይተናነሱ ድንጋጤዎች፣
ከሞትም አይተናነሱ ሽብሮች፣ ከሞትም አይተናነሱ መርዶች፣ ከሞትም አይተናነሱ መገፋቶች ይገጥሙናል። ትንሣኤ የዕለት በረከታችን ካልሆነ የነጋው ቀን ሊመሽ የመሸውም ሊነጋ አይችልም። በየዕለቱ እንደ ምሰሶ አጽንቶ ያቆመን የክርስቶስ ትንሣኤ ነው። ክብር ምስጋና ለእርሱ ይሁን። የሰሙት ሰዎቹን ከገደለ፣ ያዩት ሰዎቹን በሽተኛ ካደረገ፣ በሰማነውና ባየነው ነገር ያጸናን የክርስቶስ ትንሣኤ ነው። እንደ ሰው በዚህ ዓለም ላይ ብንኖርም የኃይል ምስጢራችን ግን ትንሣኤው ነው። እንደ ሰው በዚህ ምድር ላይ ብንኖርም የኃይል ምስጢራችን ግን የክርስቶስ ትንሣኤ ነው። በየዕለቱ በትንሹ የምንሞት ፍጡራን ነን። በየዕለቱ በትንሹ የምንሞት ፍጡራን ነን። ከተወለድንበት ጊዜ ጀምሮ ሞትን በየዕለቱ እንቀምሳለን። ጥርሳችን ሲሰበር፣ ዓይናችን ሲጠፋ፣ ጆሮአችን ሲደነቁር፣ እጅ እግራችን ሲከዳን፣ ይሄ ሁሉ በየዕለቱ በቀስታ መሞት ነው። በዚህ ሁሉ ውስጥ ግን ትንሣኤና ኃይል የሚሰጠን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አዎ ጌታችን ኢየሱስ ክርስቶስ ትንሣኤው እርግጥ መሆኑን ያውቁ ዘንድ ለደቀ መዛሙርቱ በተደጋጋሚ ተገለጠላቸው። እርሱ እስክናምነው ይታገሳል። እሱ አለማመናችንን ያግዘዋል። የሰው ልጅ ተፈጥሮ ካላየው አላምንም የሚል ነው። የመጽሐፉ መርህ ደግሞ እመንና ታያለህ የሚል ነው። የሚደንቀው ነገር ደቀ መዛሙርቱ ጋር ስንመጣ ግን አይተው ማመን አልቻሉ። ደጋግሞ ቢያዩ በትንሣኤው መረጋጋት አልቻሉም። ስለዚህ በፊታቸው ላይ ውል የሚላቸው ከሶስት ዓመት ከሶስት ወር በፊት ወደ ነበረው ኑሮና ማንነት መመለስ ነው። አንዳንድ ጊዜ ተስፋ እንቆርጣለን። አንዳንድ ጊዜ የቀደመ ኑሯችን ጭምር ይናፍቀናል። አንዳንድ ጊዜ ማመናችን ከንቱ የሆነብን ይመስለናል። አንዳንድ ጊዜ ጸሎታችን በዜሮ የተባዛብን ይመስለናል። እርሱ ግን አለማመናችንን ሳንጨርሰው ይደርስልናል። ክብር ምስጋና ለእርሱ ይሁን። እንደ ሰውነታችን እግዚአብሔር ትቶኝ ሆኖይ ብለናል። እንደ ሰውነታችን በሰማይና በምድር የተገለልን መስሎ የተሰማን ጊዜ ብዙ ነው። እንደ ሰውነታችን ብናዝንም እንደ አምላክነቱ ያጽናናን ግን ብሩክ ነው። ርዕሳችን ጌታ እኮ ነው የሚል ነው። ብዙ ነገሮች የበላይ ሆነውብን ሊሆን ይችላል። ብዙ ነገሮች ጥርሱን እንደ ሳለ አውሬ እያስፈራሩን ሊሆን ይችላል። ብዙ የአንበሳ ግሳቶች በዙሪያችን እያስተጋቡ ሊሆን ይችላል። ጌታ ግን ጌታ ነው። የምናመልከው የእግዚአብሔር ልጅ ኢየሱስ ክርስቶስ የበላይ የሌለበት የበላይ ነው። ጌታ እኮ ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ያለውን ክፍሉን በዝግታ ሆነን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ብርሃኑን ይስጠን። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለደቀ መዛሙርቱ ብቅ ጥልቅ በሚል ሁኔታ ነበር ይገለጥላቸው የነበረው። ለምንድን ነው ተርታውን አብሯቸው ያልኖረው? ከትንሣኤው ወይም ከሞቱ በፊት እንደነበረው ለምንድን ነው አብሯቸው ያልዋለው ያላደረው?
ክስበታዊ የሆኑ መገለጦች ያሳያቸዋል እንደገና ይሰወራል። ለዚህ የምንጠቅሰው ምክንያት አለን። የመጀመሪያው አይሁድ አልዓዛር ከሞት ከተነሳ በኋላ እንደገና ሊገድሉት ፈልገው ነበር። ስለዚህ አይሁድ ጌታችንን እንደገና የመግደል ሐሳብ በውስጣቸው እንዳይጸነስ ነው። የገዳዮችን ገዳይነት ለመቀነስ እርሱ ለደቀ መዛሙርቱ ተርታውን አልተገለጠላቸው። ከሞቱ በፊት እንደነበረው አብሯቸው አልዋለም አላደረም። ጌታችን ኢየሱስ ክርስቶስ ከሞት መነሳቱ ሰቃዮች ሁሉ ንስሐ የሚገቡበት ታላቅ ክስተትና ስልጣን ነው። ነገር ግን ልባቸው የበለጠ ጸና፣ ተአምራት ደንዳኖችን የበለጠ ሲያደነድን፣ የሚያምኑት ደግሞ ልባቸውን ለእግዚአብሔር ወለል እንዲያደርጉ ያደርጋቸዋል። አልዓዛርና ነዌን ታስታውሳላችሁ። አንዱ ባለጠጋ፣ አንዱ ድሃ የነበረው ሁለቱም በአንድ ነገር እኩል ሆኑ። በምን? በሞት። አልዓዛርም ሞተ ድሃው፣ ነዌም ሞተ ባለጠጋው። እግዚአብሔር ትክክለኛውን የፍትህ ሚዛን በሞት እጅ አስቀምጦታል ይባላል። ነገር ግን በሰማይ እድላቸው የተለያየ ሆነ። ድሃው በሰማይ ባለጠጋ በአብርሃም እቅፍ ውስጥ ያለ ሆነ። ባለጠጋው ነዌ ደግሞ በሲኦል ወርዶ የውሃ ጠብታ እስኪናፍቅ ድረስ በቃጠሎ ውስጥ የሚያሳልፍ ሆነ። አሻግሮ ቢመለከት አብርሃምን አየ። በአብርሃም እቅፍ ውስጥ ያ በደጁ ላይ ወድቆ የነበረውን የጨከነበትን አልዓዛር የተባለውን ድሃ አየ። ብዙ ንግግሮች ተደረጉ። በመጨረሻ ይህ ሰው ምን አለ? አብርሃም አባት ሆይ አለ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ከዚህ ከኛ ወገን ወይም ደግሞ አልዓዛር ድሃው ከሞት ቢነሳ እነዚህ ወገኖች፣ እነዚህ አይሁዳውያን ንስሐ ይገባሉ አለ። መለሰለት፣ ሙሴና ነቢያትንም አይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለ። ሰዎች ከሞት ቢነሱም እማያምኑ አያምኑም። አልዓዛር ከሞት ተነሳ አላመኑም። ጌታችን ኢየሱስ ክርስቶስ ከሞት ተነሳ አላመኑም። እግዚአብሔር ከሞት ከመነሳት በላይ ለሰው ልጆች ትምህርት ያስቀመጠው ሕግና ነቢያትን ነው። እግዚአብሔር ከሞት ከመነሳት በላይ ለሰው ልጆች ቋሚ ትምህርት አድርጎ ያስቀመጠው ሕግና ነቢያትን ነው። ሕግና ነቢያትን፣ መምህራንን የማይሰሙ ሰዎች ሰው ከሞት ቢነሳ እንኳ አያምኑ። ተአምራቶች ቢደረጉ ብዙ አሕዛብ የሚጠመቁ ይመስለናል። ብዙ መናፍቃን የሚመለሱ ይመስለናል። አይደለም። አልዓዛር ከሞት ተነስቶ አላመኑም። ክርስቶስ ከሞት ተነስቶ አላመኑም። እግዚአብሔር ለሰው ልጆች ያስቀመጠው መደበኛው የማስተማሪያው መንገድ ደግሞም ከተአምራት የሚበልጠው ሕጉና ነቢያቱ፣ ቃሉና አገልጋዮቹ ናቸው። ክብር ምስጋና ለእርሱ ይሁን። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቱ ብቅ ጥልቅ እያለ ይገለጥ የነበረው አይሁድን ከዳግም ገዳይነት ሐሳብ ለማዳን ነው። ዳግም ሊገሉት አይችሉም። ነገር ግን ማሰብ እንደ ማድረግ ይቆጠራል። ሁለተኛው ጌታችን ይሄዳልና ከዚህ በኋላ በአካል የሚያዩት ጊዜ ሩቅ ነውና ሊያለማምዳቸው ብሎ ነው። እንዳይጨነቁ ደግሞም ይሄ መገለጥ ቋሚ ነው። ከዚህ በኋላም እያየነው ወደ ዓለም ሁሉ ወንጌልን እንሰብካለን እንዳይሉ ይሰወርባቸዋል። ከአርባ ቀን በኋላ ያርጋልና
ከአርባ ቀን በኋላ ከእርሱ ጋር ያላቸው ግንኙነት በአይን ሳይሆን በእምነት ነው። ያለማምዳቸው ዘንድ መገለጡን ብቅና ጥልቅ አደረገው። እግዚአብሔር በሕይወት ውስጥ፣ እግዚአብሔር በእምነት ውስጥ፣ እግዚአብሔር በአገልግሎት ውስጥ፣ እግዚአብሔር በራእይ ውስጥ የሚያለማምደን ነገሮች አሉ። አንዳንድ ጊዜ ነገሮች ፍንትው ብለው ይመጣሉ፣ አንዳንዴ ደግሞ ይሰወራሉ። እግዚአብሔር በጋድም እግዚአብሔር በመሰወርም ሕይወትን፣ አገልግሎትን፣ ራእይን ያለማምደናል። ክብር ምስጋና ለእርሱ ይሁን። አንዳንድ ጊዜ ስንጸልይ ጸሎታችን ፈጣን መልስ ያገኛል፣ አንዳንድ ጊዜ ደግሞ ይዘገያል። አንዳንድ ጊዜ ድንቅ ነገሮችን እናያለን፣ አንዳንድ ጊዜ ሁሉም ነገር እረጭ ያለ ይሆናል። እግዚአብሔር በገሃዱም ውስጥ፣ እግዚአብሔር በጸጥታውም ውስጥ አለ። ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እርሱ የእንደገና አምላክ ነው። እንደገና አንድ አይደለም፣ እንደገና ሁለት አይደለም፣ እንደገና ሶስት አይደለም፣ እንደገና ከቁጥር ውጭ ነው። እርሱ የእንደገና አምላክ ባይሆን ኖሮ ክርስቲያን ተብለን ዛሬ አንጠራም ነበረ። እርሱ የትንሣኤ አምላክ ነው። እርሱ የእንደገና አምላክ ነው። እርሱ ዳግመኛ ዕድል የሚሰጥ አምላክ ነው። ያ ባይሆን ኖሮ ጴጥሮስ ሐዋርያ ሆኖ አይቀጥልም ነበር። ያ ባይሆን ኖሮ ጳውሎስ ከገዳይነት ለክርስቶስ ወደ ሟችነት አይለወጥም ነበረ። እርሱ የእንደገና አምላክ ነው። የእንደገና ዕድል ስለሰጠ ሽፍታው ባሕታዊ ሆኗል። የእንደገና ዕድል ስለሰጠ ዘማው ንጹሕ ሆኗል። የእንደገና ዕድል ስለሰጠ ሌባው መጽዋች ሆኗል። የእንደገና ዕድል ስለሰጠ ኃጥኡ ጻድቅ ሆኗል። በቸርነቱ ኃጢአተኞችን የሚያጸድቀው እርሱ የእንደገና አምላክ ነው። ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ለምንድን ነው የሚገለጠው? እርሱ ራሱን ካልገለጠ በቀር ሰው ሊያውቀው ስለማይችል ነው። እርሱ የመገለጥ አምላክ ነው። ሥጋዊ ምርምር አይደርስበትም። ሥጋዊ ፍለጋ አያገኘውም። ስለዚህም እርሱ እምነታችንን ያግዘው ዘንድ ራሱን ይገልጥልናል። የመገለጥ አምላክ ባይሆን ኖሮ ብዙ ምሁራንና ሊቃውንትንን የሚሉት አውቀውት፣ አላዋቂ ገበሬ የሚባሉት ደግሞ በዘነጉት ነበረ። እርሱ ግን የሞኞች አምላክ፣ እርሱ ግን ያላዋቂዎች አምላክ፣ እርሱ ግን ያልተማሩት አምላክ፣ ላልተማሩት ሕፃናት አእምሮ ለሆኑት ለእነርሱ ራሱን ያብራራላቸዋል። የሥጋዊ ዕውቀታችን ደካማነት እሱን ለማወቅ አያግድም። የሥጋዊ ዕውቀታችን ስልነትም እርሱን ለማወቅ አያግዝም። እርሱ የመገለጥ አምላክ ነው። መገለጥ በእኛ ዘንድ ብርሃን የሚሆነው በእምነት ነው። የጥብርያዶስ ባሕር ሄሮድስ አንቲጳስ የተባለው ክፍለ ገዢው ወይም ደግሞ የእስራኤል ሀገር ገዢ የነበረው ንጉሠ ነገሥት በሆነው በጢባሪዮስ ጁልየስ ስም ጥብርያዶስ ብሎ ከተማ ቆርቁሮ ነበረ። ከጥብርያዶስ ከተማ አንጻር ባሕሩ ይታያልና የጥብርያዶስ ነዋሪዎች ባሕሩን ሲያዩት የጥብርያዶስ ባሕር ብለው ይጠሩታል። ይህ ጢባሪዮስ ከ14 እስከ 37 ዓመተ ምሕረት ድረስ የነገሰ ነው። ጥብርያዶስ የሚለው ስም ጢባሪዮስ በሚለው ቄሳር ስም የተሰየመ ስያሜ ነው። ቅዱስ ዮሐንስ ወቅቱ በሚፈቅደው ዘመኑ በሚጠራው አጠራር የጥብርያዶስ ባሕር ብሎ ጠራ። ይሄ የሚያሳየን ዘመኑን መዋጀቱን፣ ይሄ የሚያሳየን ንጉሥን ማክበሩን ነው። በጥብርያዶስ ባሕር አጠገብ ጥብርያዶስ ከተማ ነች። ጌንሴሬጥ ከተማ ነች።
ገሊላ ደግሞ አውራጃው ነው። ስለዚህ ይሄ ባህር ከጥብሪያዶስ ከተማ ያሉ ሰዎች የጥብሪያዶስ ባህር ብለው ይጠሩታል። ፍለፊታቸው ይታያቸዋል፣ በከተማቸው ስም ይጠሩታል። የገንሴረጥ ነዋሪዎች ደግሞ የገንሴረጥ ባህር ብለው ይጠሩታል፣ ፍለፊታቸው ባህሩ ይታያቸዋል። አውራጃው ገሊላ ነውና የገሊላ ባህር ተብሎ ደግሞ ይጠራል። ስለዚህ አንዱ ባህር ስንት ስም አለው ማለት ነው? ሶስት ስም አሁን አግኝተናል። ሌላ የሚኖረዋል? የጥብሪያዶስ ባህር፣ የጌንሴሬጥ ባህር፣ እንደገና በአውራጃው ደግሞ የገሊላ ባህር ተብሎ ይጠራል። በእስራኤል ምድር ላይ ብቸኛ የሆነ ባህር ነው የጥብሪያዶስ ባህር። ለእስራኤል የህልውናዋ መሰረት ነው። እስራኤል የውሃ አቅርቦቷን የምታገኘው በዚህ ባህር ነው። የጥብሪያዶስ ባህር በሰሜናዊው እስራኤል የሚገኝ በገሊላ አውራጃ የሚገኝ አንድ ለእናቱ የሆነ ባህር ነው። ልብ አድርጉ፣ የመጀመሪያው ተአምር የቃና ዘገሊላው ተአምር የተፈጸመው በገሊላ ነው። የመጨረሻው ተአምር ብዙ አሳዎች ከባህር የተጠመዱበት አሳ በማይገኝበት ጊዜ አሳ የተገኘበት ተአምር፣ የመጨረሻውም ተአምር የተከናወነው በገሊላ ነው። በቃና ዘገሊላ ሰርግ እመቤታችን ቅድስት ድንግል ማርያም የሚላችሁን ሁሉ አድርጉ ስትል ማን ነው ሳይሉ ታዘዙ። ውሃው ወይን ጠጅ ሆነ። አሁን ደግሞ ጌታን አላወቁትም። በቀኝ በኩል መረባችሁን ጣሉ ቢል ማን ነው ሳይሉ ታዘዙ። አሳ መረባቸውን ሞላው። መረባቸው በአሳ ሞላ። ለምን ሳይሉ ማን ነው ሳይሉ ታዘዙት። የመጀመሪያውም ተአምር የመጨረሻውም ተአምር በገሊላ ሆነ። ክብር ምስጋና ለእርሱ ይሁን። ይህ ብቻ አይደለም ወገኖቼ፣ በኢየሩሳሌም በፋሲካ በዓል በኢየሩሳሌም አይሁድን ፈርተው በመሸበር የከረሙ እነዚህ ደቀ መዛሙርቶች ገሊላ አገራቸው፣ ገሊላ ትዳራቸው፣ ገሊላ ቤታቸው ነው። ስለዚህም ለቤታቸው አቅራቢያ ሆነው ወደ ገሊላ ዘመቱ። እማያዋጣ ከሆነ ክርስቶስን ዳግም የማያገኙት ከሆነ ቤታቸው ቅርብ ነውና ወደ ቤታቸው ይመለሳሉ። ወደ ቀደመ ኑሯቸው ለመመለስ በጣም ቅርብ በሆነ አድራሻ ውስጥ ነው ያሉት። አንዳንድ ጊዜ ካላዋጣ ብለን ዞር ለማለት የቆምንባቸው መስኮች አሉ። በዚህ ዓለም ላይ ግን ከክርስቶስ በቀር የሚያዋጣ የለም። ወደ ጌታ ዘወር ይባላል እንጂ ከጌታ ዘወር አይባልም። በጌታ ቃል ይታረፋል እንጂ ከጌታ ቃል አይታረፍም። አንዳንድ ጊዜ የቆምንባቸው አቋቋሞች፣ ያለንባቸው ስፍራዎች ካላዋጣ እጥፍ ለማለት ዘወር ለማለት ቅርብ የሆነ ቦታ ላይ ነው ያለነው። እግዚአብሔር በብልጠት አይገኝም፣ በእምነት ነው። እግዚአብሔር በስሌት አይገኝም፣ በእምነት ነው። ቢገለኝም እንኳ አምነዋለሁ ልንል ይገባናል። እንዲህም ተገለጠ። ስምዖን ጴጥሮስና ዲድሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ ይላል። እስቲ አብረን እንቁጠር። ስምዖን ጴጥሮስ አንድ፣ ዲድሞስ የሚባለው ቶማስ ሁለት፣ ከገሊላ ቃና የሆነ ናትናኤል ሶስት፣ የዘብዴዎስ ልጆች አምስት፣ ከደቀ መዛሙርቱ ሌሎች ሁለት በአንድነት ስንት መጡ? ሰባት ደቀ መዛሙርት። ሁለቱ ተብለው ስማቸው ያልተጠቀሰ ወደኋላ ዝቅ ብለን ስናየው አሳ የማጥመድ ሙያ ያላቸው ናቸው። እነማን ይሆናሉ ስንል እንድርያስና ፊልጶስ ናቸው። እንድርያስ የቤተሳይዳ ሰው ነው። ፊልጶስ ማለት ፊልጶስ የቤተሳይዳ ሰው ነው።
እንድሪያስ ደግሞ እንደዚሁ ከባህሩ ዳርቻ ከጴጥሮስ ጋር አሳ ያጠምድ የነበረ ሰው ነው። እንድሪያስና ፊልጶስ ሰባቱ ደቀ መዛሙርት በአንድነት ነበሩ። ሰባት ፍጹምነትን የሚያመላክት በመሆኑ መላውን ዓለም ወክለው የተገኙ ሰዎች ናቸው። እነዚህ ሰባት ደቀ መዛሙርት መክረሚያቸው ኢየሩሳሌም ነበር። ፋሲካንም ያከበሩት በቦታው በኢየሩሳሌም ነው። አሁን ወደ ገሊላ ለምን ሄዱ? ሶስት ነገሮችን ተቀሳለን። የመጀመሪያ እርቧቸው ነው። ልብ አድርጉ ወገኖቼ፣ ከክርስቶስ ሞት በፊት እነዚህ ደቀ መዛሙርት ይመገቡ የነበረው አንደኛ በክርስቶስ የሚያምኑ ሰዎች በሚሰጡት መባ ነበረ። የመባውን ከረጢት ከነ እምነቱ ከነ ደቀ መዝሙርነቱ ይዞ ማን ጠፍቷል? ይሁዳ ጠፍቷል። ከክርስቶስ ሞት በፊት እነዚህ ደቀ መዛሙርት ይመገቡ የነበሩት በጌታ ተአምራት ነው። 2.5 እንጀራ እያበረከተ። አሁን ግን ራባቸው። ስለዚህ ወዴት ሄዱ? ወደ ገሊላ ሄዱ። ወደ ገሊላ የመረጡበት መንገድ ምክንያታዊ ይመስላል። ምክንያቱም ስራ ቢፈልጉ ላያገኙ ይችላሉ። በቀደሙ ሙያቸው እባህሩ ላይ ግን መረቡን ቢጥሉ የእግዚአብሔር ስጦታ የሆነውን አሳ ያገኛሉ። ስለዚህ አሁን ላለው አቅማቸው፣ አሁን ላለው ተቀባይነታቸው የሚመጥን በረከት ለማግኘት ወደ ባህሩ መሄድ ነበረባቸው። ሁለተኛው ጌታችን ቀጥሯቸው ነበረ። ከሞተ ከተነሳ በኋላ ቤት እንገናኛላቸው፣ በገሊላ እንገናኛላቸው። ቀጠሮ ትዝ አላቸው። በቀጠሮ መሰረት ምናልባት ብናገኘው ብለው ወደ ገሊላ ሄዱ። ሶስተኛ ተስፋ ቆርጠው ነበረ። ስለዚህም ወደ ቀደመ ኑሯችን፣ ወደ ቀደመ ስራችን እንመለሳለን ብለው ወደ ገሊላ ሄዱ። ሶስቱም ተናባቢ ነው። ረሃቡም ቀጠሮውም ተስፋ መቁረጡም ተናባቢ ነው። ራሳቸውን ገሊላ ላይ እንዲያገኙት ያደረጋቸው ነው። እነዚህ ደቀ መዛሙርት ወገኖቼ ፋሲካን በኢየሩሳሌም አክብረዋል። በዓሉ በሚያዘው ሕግ መሰረት የበዓሉን የመጨረሻ ምዕራፍ አጠናቀዋል። ስለዚህ ከሰው ወቀሳ፣ ከአይሁድ ወግ ውጭ አልሆኑም። ከሰው ወቀሳ አምልጠዋል፣ ከአይሁድ ወግ ውጭ ደግሞ አልሆኑም። ይሄ ብቻ አይደለም፣ በኢየሩሳሌም ጥላውን ፋሲካና አካሉን ፋሲካ አክብረዋል። ጥላውን ፋሲካ የብሉይ ኪዳኑን፣ አካሉን ፋሲካ ደግሞ እውነተኛ ፋሲካ የሆነውን ክርስቶስን አክብረዋል። ስለዚህ እድለኞች ናቸው፣ እድለኞች ናቸው። እነዚህን ደቀ መዛሙርት ስናስብ ተራ ነገር የሚሰማን ከሆነ በጣም አላዋቂዎች ነን። ጌታችን ኢየሱስ ክርስቶስ በዓለም ላይ ከተነሱት ከሚነሱት መምህራን የበላይ ነው። ወደር የማይገኝለት እኩያ የማይገኝለት መምህር ነው። በእንግሊዝ ሀገር ያለ ዩኒቨርሲቲ፣ በአሜሪካን ሀገር ያለ ስመጥር ዩኒቨርሲቲ አስቡ። እዛ የተማረ ሰው ነው ሲባል አስቡ። ወደር ከሌለው መምህር ከክርስቶስ የተማሩ ወደር የሌላቸው ደቀ መዛሙርት ናቸው። በዓለም ላይ ደቀ መዛሙርቱን የሚያህል ልዩ ተማሪ የከበረ ደቀ መዝሙር የለም። ራሱ ክርስቶስ በአካል ተገኝቶ 3 ዓመት ከ3 ወር አስተምሯቸዋል። ክብር ምስጋና ለእርሱ ይሁን። ደቀ መዛሙርቱን ስናስብ የሚሰማን ተራ ነገር ከሆነ አላዋቂዎች ነን። የክርስቶስን ክብር አለማየት ነው። የገሊላ ገበሬዎች፣ አሳ አጥማጆች እንደው ክው ክው የሚሉ ጡል ጡል የሚሉ አድርገን የምናስብ ከሆነ አላዋቂዎች ነን። ወደር ከሌለው መምህር ከክርስቶስ የተማሩ ወደር የሌላቸው ደቀ መዛሙርት ናቸው።
ዛሬ በዓለም ላይ ካሉ ከየትኛውም ትልልቅ የትምህርት ተቋማት ከተማሩ ሰዎች በላይ ናቸው። እናንተ የበላይ መሆናችሁን ታውቃላችሁ። በትልልቅ የትምህርት ተቋማት በዚህ ሰዓት እየተመራመሩ ካሉ ባይጥ ላይ በቆላ ዘንብ ላይ በበሽታ ላይ እየተመራመሩ ካሉ ሰዎች በላይ የሰማይ ጓዳ ተገልጦላቸዋል። ተቀመጡበትን ወንበር ማወቅ ወነት መታደል ነው። ለብዙ ሰው እንዲኖረው አይደለም ምንሰብከው ያለውን እንዲያውቀው ነው። ያላችሁ ነገር ትልቅ ነገር ነው። ወደር ከሌለው መምህር ከክርስቶስ እየተማራችሁ ነው። ክብር ምስጋና ለርሱ ይሁን። ከክርስቶስ ተምር ያለው ማለት ልባችንን ካልደገፈው ልባችንን ኩራት ኩራት ካላለው በእውነት ሞኞች ነን። በሚያልፍ ነገር እንዳንመካ ነው የተከለከለው። ምክንያቱም እንዳናፍር የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ጌታችን ኢየሱስ ክርስቶስ ጥብርያዶስን ይወደው ነበር። ብዙ ተአምራቶችን በጥብርያዶስ ባህር ላይ አድርጓል። ማዕበል ወጀቡን የገሰጸው በጥብርያዶስ ባህር ላይ ነው። ከኔ ጋር ነው ያላችሁት? ማዕበል ወጀቡን የገሰጸው በጥብርያዶስ ባህር ላይ ነው። አንቀጸ ብፁዓንን የተራራውን ትምህርት ያስተማረው የጥብርያዶስን ባህር ፊት ለፊት እያየ ነው። ደቀ መዛሙርቱን የጠራው በጥብርያዶስ ባህር ላይ ነው። ትንሣኤውን የገለጠው በጥብርያዶስ ባህር ላይ ነው። የጥብርያዶስን ባህር ይወደው ነበረ። የጥብርያዶስ ባህር ዳርቻው በጣም ውብ ነበረ። ጌታ ያስተምር የነበረው በጀልባ ላይ እያንሸራሸረ ባህር ዳርቻ ላይ ደግሞ ነፃ አድርጎ ደስ እንዲላቸው አድርጎ ስጋቸውንም ነፍሳቸውንም ያሳርፍ ነበረ። ጌታ አስጨንቆ አላስተማረም። ጌታ አረጋግቶ ነው ያስተማረው። በተፈጥሮ ውበት ውስጥ እየተደነቁ እያረፉ ቃሉን ይመግባቸው ነበረ። ክብር ምስጋና ለእርሱ ይሁን። እኛ የምናስተምርባቸው ዘዴዎች አስጨናቂዎች ናቸው። ስለዚህ ጭንቀት የሚያዋራውን ሰው የሚመልስ አይደለም፣ የሚያሳርፍ አይደለም፣ የሚገፈትር ነው። ጌታ ግን በጥብርያዶስ ባህር ዳርቻ ላይ አረጋግቶ አስቀምጦ በተፈጥሮ ውበትና ድንቅነት ውስጥ ሰውሮ ሰማያዊውን ነገር ይመግባቸው ነበረ። በአገልግሎቱ በአብዛኛው የመረጠው ገሊላን ነው። ገሊላን ለአገልግሎቱ ኢየሩሳሌምን ለሞቱ መረጠ። ለምንድን ነው ገሊላን የመረጠው? ገሊላ ሁሉ ሕዝብ ያለበት ከተማ ነው። ገሊላ አማኞች እንጂ አክራሪዎች የነበሩበት አልነበረም። ኢየሩሳሌም አክራሪዎች ነው የነበሩት። አክርረው እናመልከዋለን የሚሉትን ጌታ ነው የሰቀሉት። በገሊላ ግን አማኞች ነበሩ። ሃይማኖትን በቡድን ስሜት የያዙ ሰዎች ከእግዚአብሔር ምንም በረከት አይቀበሉ። የእኔ ይበልጣል ብለው የያዙ ሰዎች ምንም አይጠቀሙም። ለዚህ ነው አንዱ ሊቅ ምን አሉ? ከመጽሐፍ ሁሉ ወንጌል ትበልጣለች፣ ከሃይማኖት ሁሉ ክርስትና ትበልጣለች። ነገር ግን የኔ ሃይማኖት የኔ መጽሐፍ ይበልጣል ብለህ እንድትመካ ሳይሆን አምነህ እንድትድንበት ነው። ገሊላን ጌታ መረጠ፣ አማኞች የነበሩባት ስለነበረች ነው። አብዛኛዎቹ የክርስቶስ ደቀ መዛሙርት የገሊላ ሰዎች ናቸው። ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት አልቻሉም። ስለዚህ እርሱ ይፈልጋቸው ነበረ። አንዴ በኢየሩሳሌም ዝግ ቤት፣ አንዴ በገሊላ ባህር ይፈልጋቸው ነበረ። ወደ እርሱ መምጣት የማንችልበትን የፍርሃትና የሽብር ሰዓት እርሱ እኛን በመፈለግ ያሟላዋል። ምስጋና ለእርሱ ይሁን። ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ስምዖን ጴጥሮስ መሪ ሆነ።
ለዓለማመን መሪ ሆነ፣ ለፍርሃት መሪ ሆነ፣ ተስፋ ለመቁረጥ መሪ ሆነ፣ ወደ ቀደመው ግብር ለመመለስ መሪ ሆነ። ለሊቱን በሙሉ አሳ ጠመዱ። አሳ የሚጠመደው በሌሊት ነው፣ በሁለት ምክንያት ነው። አንደኛ በቀን ከሆነ እባህሩ ላይ የሰው ጥላ ስለሚያርፍበት አሳዎች ይሸሻሉ። ሁለተኛ በቀን ከሆነ ፀሐይ ባህሩ ላይ ስለሚያርፍ የላይኛው አካሉ ይሞቃል። ስለዚህ አሳዎቹ ወለሉ ላይ ሆነው ቅዝቃዜ ያገኛሉ። በዚህ ምክንያት አሳ በቀን ማጥመድ አይቻልም። ስምዖን ጴጥሮስና ጓደኞቹ ሰዓታቸው ትክክለኛ ሰዓት ነው። በትክክለኛ ሰዓት ግን አሳ አልተገኘም። ልምድ ያላቸው ሁለት ጸጉር ያበቀሉበት ሞያ ነው። በልምዳቸው አላገኙም። ጀልባው አለ፣ መረቡ አለ፣ በመሳሪያቸውም አላገኙም። ሰዓቱ፣ ልምዳቸው፣ መሳሪያቸው አልረዳቸውም። በዮሐንስ ወንጌል በምዕራፍ 15 ቁጥር 7 ላይ ያለ እኔ ምንም ልታደርጉ አትችሉምና አለ። ያለ እኔ አሳ ማጥመድም ያለ ክርስቶስ አይቻልም። ወጥቶ መግባትም ያለ ክርስቶስ አይቻልም። ዘርቶ መቃምም ያለ ክርስቶስ አይቻልም። ወልዶ መሳምም ያለ ክርስቶስ አይቻልም። ያለ እኔ አንዳች ማድረግ አትችሉም። አምኖ ማፍራትም ያለ ክርስቶስ አይቻልም። በመዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። እግዚአብሔር ቤትህን፣ እግዚአብሔር ሕይወትህን፣ እግዚአብሔር ትዳርህን፣ እግዚአብሔር አገልግሎትህን ካልሰራው፣ ካላበጀው፣ በስራ ላይ እግዚአብሔር ካልሰራበት ሁሉም ነገር ከንቱ ነው። ደቀ መዛሙርቱ ተስፋ ቆርጠው መጥተዋል። ተስፋ የሚያስቆርጥ ነገር ገጠማቸው። አንዳንድ ጊዜ ወገኖቼ እጨለማው ላይ ድርብ ጨለማ ይመጣል። ተስፋ ቆርጠው ገሊላ መጡ። ገሊላ ባህርም ተስፋ አስቆረጣቸው። ያለ ጌታ መሮጥ ይኖራል፣ ግብ የለውም። ያለ ጌታ መልፋት ይኖራል፣ ውጤት የለውም። ያለ ጌታ መሮጥ ይኖራል፣ ግብ የለውም። ያለ ጌታ መልፋት ይኖራል፣ ውጤት የለውም። የክለሳ ኑሮ አልሰለቻችሁም ወይ ወገኖቼ? ያለ እግዚአብሔር መሮጥ ባዶ እጅ መመለስ፣ ያለ እግዚአብሔር ማቀድ መታከት ባዶ እጅ መመለስ አልሰለቻችሁም ወይ? ሕይወታችሁን በሙከራ አትጨርሱት። ሕይወታችሁን በእምነት አስውቡት። በነገር ሁሉ እግዚአብሔርን አስቀድሙ። በነገር ሁሉ ጸልዩ። በነገር ሁሉ ቅደምልኝ በሉ። እናንተ በቀደማችሁበት ጦርነት እንጂ ድል የለም። ለጦርነት በቂ ናችሁ፣ ለድል ግን በቂ አይደላችሁም። በእያንዳንዱ ሙከራቸው፣ በእያንዳንዱ የመረብ አጣጣላቸው ስለ አለፈው ያወሩ ነበረ። ስለሚመጣው ስጋታቸውን ይለዋወጡ ነበረ። ያን ሁሉ ትተን ተከትለ ነው ዛሬ ሁሉም ነገር ቀረ። ከስጋም ከነፍስም ሳንሆን ቀረን። ብዙ ሰው የሚለው እንደዚህ ነው። ዛሬም በእግዚአብሔር ቤት እግዚአብሔርን አልኩኝ፣ በእግዚአብሔር ቤት ኖርኩኝ፣ ከስጋም ከነፍስም ሳልሆን ቀረው የሚሉ ሰዎች አሉ። ጥብርያዶስ ባህር ወደ ኋላ ሲያስቧት ሁሉን የናቁባት በክርስቶስ ፍቅር ትዳራቸውን፣ ቤተሰባቸውን፣ ሙያቸውን፣ እንጀራቸውን ሁሉ ረግጠው ክርስቶስን የተከተሉባት ናት። የነሱ የሕይወታቸው አሻራ የታላቁ ተልእኳቸው መነሻ ናት ጥብርያዶስ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ብቻቸውን የሚታክቱ መስሏቸው ነበረ። የሚራሩ አይኖች ግን ሌሊቱን በሙሉ በሩቅ ሆነው ያያቸው ነበረ። ስንታክት፣ ሲደክመን፣ ብቻዬንን ስንል ሁሉም ነገር ውጤት አልባ ሲሆንብን ክርስቶስ ግን ያየን ነበረ። ከጅምሩ እስከ ንጋቱ ድረስ ያየን ነበረ።
አላወቁትም። ለምን አላወቁትም? አራት ነገሮችን ተክሳለን። የመጀመሪያ ድካምና ተስፋ መቁረጥ ውስጥ ነበሩ። በህይወት ዝለት በተስፋ መቁረጥ ውስጥ ያሉ ሰዎች ክርስቶስ ፊት ለፊታቸው ቢቆም እንኳን አያውቁትም። የህይወት ዝለትና ተስፋ መቁረጥ አይንን ይጋርዳል። ሁለተኛ ንጋቱ ገና ነበረ። ስለዚህ አላወቁትም። ጨለማው ጨርሶ አልተሸኘም ነበረ። ቀኑ ጨርሶ አልመጣም ነበረ። አንዳንድ የህይወት ጨለማዎቻችን ጌታ ፊት ለፊታችን ቢቆምም እንድናይ አደርገን፣ ጌታ ድምፁን ቢያሰማንም እንድንሰማ አያደርጉንም። ሶስተኛ የትንሣኤ አካሉ በግርማ የተሞላ ነበረ፣ በውበት የተሞላ ነበረ። አራተኛ አለመጠበቃቸው፣ እጥብሪያዶስ ድረስ ይመጣል ብለው አለመጠበቃቸው፣ ያለንበት ድረስ ይመጣል ብሎ አለመፈለጋቸው፣ አለመጠበቃቸው፣ እውድቀታችን ድረስ ዝቅ ብሎ ያናግረናል ብሎ አለመጠበቃቸው እንዳያውቁት አደረጋቸው። ኢየሱስም ልጆች ሆይ አንዳችም ይበላላችሁን አላቸው። የለንም ብለው መለሱለት። አዲስ አጠራር ነው፣ ልጆች ሆይ አላቸው። ዋጋ ተከፍሎላቸው ልጅነት ተመልሶላቸዋል። ችግራቸው ምን እንደሆነ ያውቃል። ለፍተው እንዳላገኙ ያውቃል። ለምን ጠየቃቸው? ችግራችንን በገዛ አንደበታችን እንድንነግረው እንድንጸልይ ይፈልጋል። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙም አላቸው አላቸው። ስለዚህም ጣሉት። በዚህ ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው። በቀኝ ይመጣል። ቀኝ የሚለው አነጋገር ለዛ ማህበረሰብ የመልካም እድል መግለጫ ነው። መልካም እድሎች በቀኝ ይመሰላሉ። እግዚአብሔር ወልድ ራሱ የአብ ቀኝ ተብሏል። ስልጣንን፣ ኃይልን፣ ችሎታን የሚያመለክት ነው። መረቡን በቀኝ ጣሉት አላቸው። ልብ አድርጉ፣ መረቡን በቀኝ ጣሉት ሲል ኢየሱስ ክርስቶስ የነበረው በቀኝ አቅጣጫ ላይ ነው። ስለዚህ መረቡን በቀኝ ሲጥሉት ወደ ክርስቶስ በጣም እየቀረቡ ይመጣሉ። በእኔ ስም ጣሉት፣ በእኔ ስልጣን ጣሉት አላቸው። ይህንን ድምፅ ለምን አሰማ? የጥሪያቸውን የመጀመሪያ ቀን ሊያስታውሳቸው ነው። ደቀ መዛሙርቱ ሲጠሩ በሉቃስ 5 ላይ ይህንን ድምፅ ሰምተዋል። ይህንን ታምር አይተዋል። የመጀመሪያውን ቀን ሊያስታውሳቸው ነው። የመጀመሪያው ቀን እኔ ነኝ፣ ዛሬም እኔ ነኝ። ወደ እኔ የጠራኋችሁ እኔ ነኝ፣ ዛሬም የምማጸናችሁ እኔ ነኝ። የመጀመሪያውን ለማስታወስ ይህን አደረገ። የአሳው ጌታ እኔ ነኝ። ለታላቅ ተልእኮ ሰዎችን ጠርቼ የማላስርብ እኔ ነኝ፣ እኔ ነኝ። አዎ ደቀ መዛሙርቱ ያለ ከረጢት ያለ በጀት ወጥተዋል፣ ግን አልጎደለባቸውም። ጌታ በሰዓቱ ያልተገኘውን አሳ ያለ ሰዓቱ ይገኛል አላቸው። ልብ አድርጉ፣ ልምድ ያላቸው ሰዎች ናቸው። ብዙ ሞክረው እንዳልተገኘ አረጋግጠዋል፣ ግን ታዘዙ፣ አላንገራገሩም። ድምፁ የባህሩ አዛዥ የሚመስል ድምፅ ነው። ድምፁ የስልጣን ድምፅ ነው። ታዘዙ። ጌታ ሲናገራችሁ ሰዓቱ አይደለም አትበሉ። ጌታ ሲናገራችሁ ልምዴ ያረጋገጠው እውቀቴ ያረጋገጠው ነገር አለ ከዛ ጋር ይቃረናል አትበሉ። ጌታ ሲናገራችሁ መታዘዝ ብቻ ነው። ኢየሱስ ይወደው የነበረ ደቀ መዝሙር ጴጥሮስን፣ እሱ ማን ነው? ዮሐንስ። ኢየሱስ ይወደው የነበረ ጴጥሮስን ጌታ እኮ ነው አለው። ድምፁ የስልጣን ድምፅ ስለሆን አንድ፣ ሁለተኛ በቃሉ ትእዛዝ፣ በቃሉ ትእዛዝ
ሙሉ ለሊት መረብ ከጣሩበት ስፍራ ላይ አንድ አሳ ሳያገኙ አሁን ግን ሊጎትቱት እስኪያቅታቸው ድረስ አሳ በመውጣቱ በታምራቱ ጌታ እኮ ነው አወቀው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ምን ማለት ነው? አሳ አጥማጆች አካላቸው ላይ አገልድመው ራቁታቸውን ሲያጠምዱ ያድራሉ። ወደ ዳርቻው በሚጠጉ ጊዜ ግን በእስራኤላውያን ባህል ራቁት መታየት ነውር ነው፣ የሚያይንን ሰው ማዋረድ ነው። ግልጽ ነው የምናገረው፣ ራቁት ልትሄዱ ትችላላችሁ፣ የሚያያችሁን ሰው ግን መናቅ ነው፣ የሚያያችሁን ሰው ማቃለል ነው። ስለዚህ ለጌታ ክብር ልብሱ ለበሰ። በጀልባ እሱ ጋር እስኪደርስ ድረስ አላስቻለውም፣ ችኩል ነው። ወደ ባህሩ ራሱን ጣለና እየዋኘ ሄዶ ክርስቶስን አገኘው። ክብር ምስጋና ለእርሱ ይሁን። እድሜ ሽበቴ ይሉኝታ አላለም። ጴጥሮስ ለመካድ ችኩል፣ ለማፍቀርም ችኩል ነው። ሰይፍ ለመምዘዝ ችኩል ነው። አሁንም በጀልባ ክርስቶስ ጋር ለመድረስ ቸኮለ። አምላክነቱን፣ ጌትነቱን፣ ታላቅነቱን አክብሮ በክርስቶስ ፊት ራቁቴን መታየት አይገባኝም ብሎ ልብሱን ለብሶ እነርሱ ያዘገዩኛል ደግሞ ብሎ ራሱን ወደ ባህር ጥሎ የሚደንቅ ነው። የሚያዘገያችሁን ጥላችሁ መታችሁ ታውቃላችሁ? ሎጥ ሚስቱን እየጠበቀ የጠበቃት እየተራመደ ነው። ቆሞ ቢጠብቃት ኖሮ ሁለተኛ የጨው ሐውልት እናይ ነበር። ለእግዚአብሔር ጉጉት ያስፈልጋል፣ ለጸሎት ጉጉት ያስፈልጋል ወገኖቼ። ሰዎች ስለመጡብን ጸሎት እናቆማለን። ለሰዎች ብለን ጸሎት እናቆማለን። ለጸሎት ብለን ግን የሰው ቀጠሮ ሰርዘን አናቅም። በጣም ምስኪኖች ነን ወገኖቼ። ለእግዚአብሔር በቁጥብ ለሰው ግን ያለ ቁጥብነት ነው የምንዘረጋው። ደቀ መዛሙርቱ ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በመጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ፍም አለ፣ የተጠበሰ አለ፣ እንደገና አሳ አለ፣ እንደገና ምን አለ? እንጀራ አለ። ጌታ ደግሶ ጠበቃቸው። ለረሃባቸው ጌታ ደግሶ የበረከት ምግብ በባህሩ ዳርቻ ላይ አሰናድቶ ጠበቃቸው። እንጀራ ፈርታችሁ ከአገልግሎት ወደኋላ የምትሉ ከሆነ የተጠበሰ አሳ አለው እሱ፣ ፍሙም አለው እሱ፣ እንጀራውም አለው እሱ። የባህሩ አሳም የእርሱ ነው። ክብር ምስጋና ለእርሱ ይሁን። ስምዖን ጴጥሮስም ከላይ ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ አሶች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። 153 በሊቃውንት አገላለጽ 100 የአሕዛብ፣ 50ው የእስራኤል፣ 3ቱ የሥላሴ ምሳሌ ናቸው። ይህ ማለት ምን ማለት ነው? እስከ ዕለተ ምጽአት ድረስ ወደ ቤተ ክርስቲያን የሚገቡ የዳኑ ምሳሌ ናቸው። ግሪካውያን አጥኚዎች በዛ ዘመን በባህር ውስጥ 153 የአሳ ዝርያዎች አሉ ብለው አጥንተው ነበረ። ስለዚህ በዚህ መረብ ላይ በባህር ውስጥ የነበሩ ዝርያዎች በሙሉ ተጠምደዋል። ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን ህዝብን ትማርካላችሁ ሲላቸው ነው። ግልጽ ነው የምናገረው። ይሄ ብቻ አይደለም ወገኖቼ፣ 153 አሁንም የዕብራይስጥ ቋንቋ ቁጥሮችንም ይወክላል። ስለዚህ የእግዚአብሔር ልጆች የሚለው 153 ቁጥር ነው። አሁንም የዕብራይስጥ ፊደል ቁጥሮችን ይወክላል። በቁጥር ሲሰላ ጴጥሮስ የሚለው 153 ቁጥር ይወጣዋል። በዛ መረብ ላይ የተጠመዱ አሳዎች
በክርስቶስ የሚያምኑ በወንጌል የሚያምኑ ምእመናን ናቸው። እነዚህ ሁሉ ታላላቅ አሳዎች ቢኖሩ መረቡ አልተቀደደም። ከዛ በፊት ባህሩ የዓለም ምሳሌ ነው። ጀልባ የቤተ ክርስቲያን ምሳሌ ነው። መረቡ የወንጌል ምሳሌ ነው። አሳዎቹ የሰው ዘር ምሳሌ ናቸው። ባህሩ የዓለም ጀልባው የቤተ ክርስቲያን፣ መረብ የወንጌል፣ አሳ የተለያዩ የሰው ዘሮች። እነዚህ ሁሉ አሳዎች መረቡ ላይ ቢያርፉ መረቡ አልተቀደደም። ከነገድ ከቋንቋ ብዙ አይነት ህዝብ በቤተ ክርስቲያን ቢሰበሰብም ቤተ ክርስቲያን አልፈረሰችም። ኢየሱስም ሙሳ ብሎ አላቸው፣ ከደቀ መዛሙርቱ አንድስ እንኳ አንተ ማነህ ብሎ ሊመረምረው ይደፈር አልነበረም፣ ጌታ መሆኑን አውቀው ነበርና። ሊማፈር አለባቸው፣ ይህን ያህል ጊዜ ተገልጦላቸው አለማወቅ፣ ይህን ተአምር ሰርቶ አለማወቅ። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም አሳውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። አንደኛ በዝግ ቤት ፈርተው ሳሉ፣ ሁለተኛ ለቶማስ ተገለጠ፣ ሶስተኛ በጥብርያዶስ ባህር። ጌታ እኮ ነው። ጠቅለል እናደርጋለን። ጌታ እኮ ነው። ትልቅ ድምፅ ነው። ጌታ እኮ ነው። አንደኛ ካለንበት ቦታ የፈለገን፣ ካለንበት ቦታ ያለንበት ቦታ ያልራቀው፣ እውድቀታችን ስር በሹክሹክታ ያናገረን ጌታ እኮ ነው። ያለውበት እስኪመጡ ድረስ እተዋቸዋለሁ ያላለን፣ ያለንበት ስፍራ ድረስ በትህትና የመጣው ጌታ እኮ ነው። ሁለተኛ ጀርባውን ያልሰጠን ጌታ እኮ ነው። ጀርባችንን ስንሰጠው ጀርባውን ያልሰጠን ሁልጊዜ ለእኛ ፊት ያለው ጌታ እኮ ነው። ሶስተኛ አስተምሮ ያልታዘበን፣ ሶስት ዓመት ከሶስት ወር የዲግሪ ፕሮግራም ይዤ አስተማርኳቸው፣ ሰማያዊ መገለጥ ሰጠው፣ እነኝም የማይረቡ ናቸው ያላለን፣ ስንክደው ያልካደን ጌታ እኮ ነው። አራተኛ አለቃ ሾመን ስንጠፋ ወዳጅ ሆኖ የፈለገን ጌታ እኮ ነው። ጴጥሮስ አለቃ ሆነ፣ ስድስቱን እየመራ ጥብርያዶስ ሄደ። አለቃ ሾመው። የእስራኤል ልጆች ወደ ግብፅ ሊመለሱ ነበር። ልክ እንደዚሁ ወደ ጥብርያዶስ አለቃ ሾመው ነው የተመለሱት። እሱ ግን ወዳጅ ሆኖ ፈለጋቸው። እንዴት ሰው ለመካድ አለቃ ይሾማል? ለእግዚአብሔር ጀርባውን ለመስጠት እንዴት አለቃ ይሾማል? እግዚአብሔር ግን እንደ ሰው አይደለም። አምስተኛ በባዶነታችን የወደደን ጌታ እኮ ነው። በዚህ ሰዓት ራቁታቸውን ያሉት፣ በዚህ ሰዓት ሌሊቱን በሙሉ ደክመው ምንም አላገኙም፣ በዚህ ሰዓት ተስፋ ቆርጠዋል፣ በዚህ ሰዓት ዝለዋል፣ ግን ጌታ ፈለጋቸው። ጌታ እኮ ነው። ስድስተኛ በብዙ በረከት የባረከን ጌታ እኮ ነው። በ153 ታላላቅ አሳ ለምንመገበው ሲጨንቀን ከምንመገበው በላይ ያትረፈረፈን ጌታ እኮ ነው። ለዕለት እንጀራ ስንጠራጠረው ለዘመን መብራት የሆነን ጌታ እኮ ነው። ለአንድ ቀን የፈራ ነው ብዙ ዘመን፣ እሱ ግን እስከ ዛሬ ተሸከመን። ሰባተኛ ስንክደው ያልካደን ጌታ እኮ ነው። የለህም ስንለው የሉም ያላለን፣ እምትይውን ሰውዬ አላውቀውም ስንል ለጴጥሮስም ትንሣኤ እንገሩት ያለን፣ ጀርባችንን ሰጥተን ወደ ጥብርያዶስ ስንሄድ ጥብርያዶስ ድረስ መጥቶ የፈለገን፣ እንደ ወጡ ይቅሩ ያላለን፣ ሁል ጊዜ በሩን ከፍቶ የሚቀበለን ጌታ እኮ ነው። ክብር ምስጋና ለእርሱ ይሁን። ዛሬም በሕይወታችን በድንቅ በታምራት በበረከት በችሎታ በኃይል በስልጣን እየሰራ ነው። አይኖቻችን የእምነት መብራቶቻችን ስለጨለሙብን ማየት አልቻልም እንጂ ዛሬም ጌታ እየሰራ ነው። በምናየው በምንሰማው ንጋቱን ስናይ ጌታ እኮ ነው እንበል። ደሞ ነጋ እንዴት ይባላል? ወገኖቼ እንዴት ይባላል? ደሞ መሸ እንዴት ይባላል? ወገኖቼ አልመሽ ብሎት መንገድ የቀረ ስንት ሰው አለ እኮ።
አልነጋ ብሎት አልጋው ላይ የቀረ የድር ጥሩምባ የተነፋበት ስንት ሰው አለ? ተመስገንስ ሳይነጋ፣ ተመስገንስ ሳይመሸንበለው ጌታ እኮ ነው። ክብር ምስጋና ለእርሱ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ስለ ሰዓቱ፣ ስለ ጊዜው፣ ስለዚህ የትንሣኤ ወራት ሁሉ ምስጋና ለአንተ ይሁን። በትንሣኤ ኢትዮጵያን አንሳት፣ በትንሣኤ ሕዝባችንን አንሳው፣ በትንሣኤ መሪዎቻችንን ከፍ አድርግ። ጌታ እግዚአብሔር የትንሣኤ በረከት፣ ኃይል፣ ሥልጣን ይድረሰን። ለዓለም ሁሉ የትንሣኤ ክብር፣ ብርሃን፣ ኃይል፣ ችሎታ ሁሉ እንዲገለጥ በምድር ላይ ደግሞ ያየለ ሞትና መቃብር ሁሉ ድል እንዲነሳ እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።